ስሜ የዝች አለም ጥላሁን እባላለሁ። በጓጉሳ ሽጉዳድ ወረዳ በሽንኩርታ ቀበሌ ሰብል ልማት ባለሙያ ሲሆን በወረዳችን የስንዴ ዘር ሽፋን 2193 ሄክታር ቢሆንም ሙሉ ፓኬጅ ተግባራዊ ከማድረግ አንጻር ያፈጻጽም ችግር ስላለ እሱን ለመቅረፍ በሽንኩርታ ኑስ ቀበሌ በጉደርጎት ባልሶ አደርጌትነት ክንዴ ማሳ ላይ ሙሉ ፓኬጅ ተግባራዊ ስላደረገ እሱን ልምድ ለመቅሰም ይሄድ ሆኖ ተከታተለ። አዋጌትነት አቤት። የተቻለም ደህና አደርሽ? እንዴት አደራችሁ? ሰላም አደርሽ? ሰላም ነው። ደህና ነሽ? ደህና ናችሁ? ደህና ማፈለጉሽ? እንዴት ነሽ? ሰላም ነው። ደህና ነሽ? ደህና ናችሁ? ደህና ነኝ። እሺ፣ እንግዳውስ ዛሬ የመጣሁት አዋጌትነት በስንዴ ምርት ጋር ተያይዞ ከማሳ ዝግጅት አንስቶ እስከ ምርት አሰባሰብ የተሻለ አርሶ አደር ከመሆናችሁ ጋር ተያይዞ ይህን ልምዳችሁን ለሌሎች አርሶ አደሮች ታካፍሉ ዘንዳ ነው የመጣሁት እና ልምዳችሁን ለማካፈል ፍቃደኛ ከሆነ የዚች አለም የሰራነውን ስራ ለመንደሩን ለማሳተፍ ፍቃድ። እሺ፣ ጥሩ ነው። እንግዲያውስ በባለፈው ከአመረታችሁት የስንዴ ምርት ጋር ሲነጻጸር በዚህ አመት ያመረታችሁት ምርት የተሻለ ነው? የተሻለ ከሆነ ምክንያቱ ልትነግሩ ትችላል? እሺ፣ የተሻለም ያው እንደምትይው ከባለፈው አመት የዘንድሮ ምርት ለየት ይላል። አበቃቅሉ በጣም ደስ ይላል። የተሻለ ነው አበቃቅል። ያው ምታው የምርት ውጤት ባይታይም ክምር ላይ ነው፣ ገና በሰባሰብ ነው ያለነ። ያው አበቃቅሉ አሪፍ ከሆነ ውጤቱም በዚያ ልክ ይሆናል ብዬ አስባለሁ። ምክንያቱ እንደዚህ ሊሆን ያገኘ በአበቃቅሉ በጣም ያማረለን በምንድን ነው? በማሳ ዝግጅት አለስልሶ በማረስ በዘር መረጣ በወቅቱ በማረም በመንከባከብ ይህን ያህል አበቃቅል በጣም የበቀለ በክምሩም ውጤቱ ደህና የሆነን አግኝተናል። እና በዚያ ልክ ምርቱም በዚያ ልክ ይሆናል ብዬ ተባለፈው አመት ይሻላል የሚል ነው ያለን ግምት። እሺ፣ ጥሩ ነው። እንግዲያውስ ምናልባት እናንተ የተጠቀምኋቸውን ከማሳ ዝግጅት አንስቶ እስከ ምርት አሰባሰብ ያለውን ማስረዳት ሞክራል ወይም ነግረህናል፣ ግን እስኪ ምን አይነት ፓኬጆች እንደተገበርክ ልትነግረን ትችላል? እሺ፣ የዝቻለም ያው እንደሚታየው የዚህን አበቃቅል ውጤት ልናይ የቻል ነው ግብርና ባለሙያ በሚሰጠን የሙያ ድጋፍ ትራስ በማድረግ በመቀበል ማሳ መረጣን እንመርጣለን። ማሳ ተመረጥነ በኋላ ደግሞ የእርሻ ዝግጅት ወቅቶችን ጠብቀን እርሻ ወቅት እናርሳለን። ከዚያም በኋላ ደግሞ ወደ ዘር ሲቀርብ ደግሞ ግብዓቶችን ዘር መረጣ አለ። በአግባቡ ማግባትን ግብርና በሚለው በገዝ ክረምኩ መሰረት ግብዓት እንጠቀማለን። ምርጥ ዘሩን በመስመር በመዝራት ወቅቱን ጠብቆ በማረም ከአረም የተሳተርን ደግሞ በጥሬ ኬሚካል አረም በመጠቀም በወቅቱ አጨዳን በመሰብሰብ ነዶዎችን ወደ ክምር ወደ አውድማ ግብቶ ለመክበከብ በወቅቱ በመከመር ይኸው የሚታየውን የክምር ውጤት ልናይ ችለናል። እሺ፣ እንግዲያውስ አሪፍ ነው። የተጠቀምካቸውን ፓኬጆች ያው በዝርዝር ነግረኸኛል። እስኪ እንግዲያስ አንድ ባንድ እንያቸውና ከዘር መረጣ እንጀምር። የተቻለም በዚህ አመት የዘራሁት ሁለት ቃዳ ወይም ግማሽ ሄክታር ስንዴ ነው። የስንዴው ዝርያ ዳንፌ ነው። ሲዋን ነው። ያው በመስመር ነው፣ ቅድም ብዬሻለሁ፣ በመስመር ነው አጠቃቀማችን እና በዚህ መሰረት ነው የተጠቀሙት። ጥሩ። እንግዲያውስ የዘር መረጣህ አሪፍ እንደነበረ ነግረኸኛል። ያው ዳንፊ የሚባለውን የስንዴ ዝርያ ለተጠቀም ነግረኸኛል። ምናልባት የማሳ ዝግጅትህ ሂደቶች ምን እንደሚመስሉ ልትነግረኝ ትችላለህ? እሺ፣ የተቻለም እርሻ የመጀመሪያ እርሻ የጀመሩት በመጋቢት ወቅት ነው። ያው በእርጥበት ሳል መታረስ ይገባው ነበር። ተረፈ ምርቱን ለከብት ለመጠቀም በሚል ዘግቼ ነው ያረሱት። ከዚያ ባሻገር በተደጋጋሚ አራት ጊዜ ነው እስከ አራት ጊዜ አርሻለሁ። ወደ ዘር በሚቀርብበት ጊዜ ጓሎ ጉዶ ምናምን አርሞ አንዳንድ ነገር ካለች ባለቤቴ ጋር በጋራ ሆነን ዘር እንዳይቀብር አጥርተን ነው ወደ ዘር የገባ ነው። ከዘራም በኋላ ደግሞ ቁልቁለት ተዳፋት ቦታ ከሆነ ከላይ መቀልበሻ ጎርፍ እንዳይዋስ ነው መቀልበሻ ቦይ ሰርተናል። ረግረጋ ቦታ ደግሞ ጎርፍ ከሚቆምበት እንዳያቁር ተፋሰስ ማፋሰሻ ቦይ ሰርቻለሁ። በዚህ መሰረት አድርገን ነው የዘራ ነው ይኛል። ምናልባት ቀጥሎ
የአዘራር ሁኔታውም እንደሚመስል ትነግረኝ ትችላለህ? የዚች ዓለም ያው እንደነገሩሽ የማሳ ዝግጅት ያው እንዴት እንዳዘጋጀው ነግሬሻለሁኝ። ከዚያ ባሻገር ወደ ዘር ስንገባ በአራተኛው ነው በአራተኛው ድግግሞች ነው ዘር የተዘራ። በምንዘራበት ለሁለት ቃዳ መሬት 75 ኪሎ ግራም ነው። በመስመር ነው የዘራ ነው። ከመስመር መስመር 20 ሴንቲሜትር ርቀት አለው። ዘሮችን ስንዘራ መሬቶችንም ታራት ነው የከፈልናቸው፣ ዘሮችንም ታራት ነው የከፈልናቸው። ለምን በመጀመሪያ የተጀመረው ሙሉ እንዳይሆን ዋለኛው እንዳይቀር ታራት ከፈልናል። ለእያንዳንዷ የተሰጣትን መሬት በዚያች ምክንያት ይቻላል። በመጀመሪያ በከፈልነው መሰረት ግባትንም በተመሳሳይ እንደዚህ መሬቱን ከአራት ከፈል ነው፣ ዘሩን በአራት ከፈል ነው የተቀመጠላት። ለእያንዳንዷ በዚያ መሰረት ነው የዘራ ነው የቻለም። ያው እንደዚሁም በዘር ጊዜ የምንጠቀምበት የማዳበሪያ ጥንት ማነው የዘር ጥልቀት ከሶስት እስከ አራት ሴንቲሜትር ጥልቀት ነው። ማዳበሪያ ከሰባት እስከ አስር ሴንቲሜትር ጥልቀት ነው የምንጠቀመው። ያው ዳብ ነው የምንለው፣ ዳብ ወይም ንፌስ 50 ኪሎ ሜትር ለሁለቱ ቃዳ ወይም ለግማሽ ሄክታሩ። ዩሪያ 33 ኪሎ ግራም ነው ሁለቱ የተጠቀም ነው። ቀሪውን 67ቱን ከ30 እስከ 40 ባለው ቀን አርመን በዚያን ቀን ነው የምንጨምረው። የቀላቀል ነው በዚያ አይነት የቀላቀል ነው። እሺ፣ አዘራሩ ያው ምን እንደሚመስል በዝርዝር ለማሳየት ሞክራችኋል። እስኪ የሚቀጥለው ተግባር ምን እንደሚመስል ልትነግሩኝ ትችላለህ? ይቻለም ያው የሩያ ጨማምሩ ሁለተኛ ዙር ያው የሩያ ጨማምር ስንጨምር በመጀመሪያ በዘር ጊዜ የቀነስነውን 67 ኪሎ ግራም ለሁለቱ ቃዳ ነው የተጠቀሙትኝ። ስንጠቀመው ያው በመስመርና መስመር ላይ ክፍተት ባለው ነገራችን ላይ ከማድረጋችን በፊት ግን በመጀመሪያ ሰብሉን ያጸዳ ነው፣ በአረም ያጸዳ ነው። ከዚያ በኋላ በመስመር ላይ ባለው ክፍተት እኔ መስመር አወጣለሁኝ። ከሰባት እስከ አስር ሴንቲሜትር ጥልቀት ባለው በዚያ መሰረት ነው ያደረግ ነው። እሺ፣ እንግዲያውስ ዩሪያ አጨማምር በተመለከተ ያው ሁለተኛ አረም አርመ ከሰላሳ እስከ አርባ ቀን ባለው ውስጥ እንደ ጨመርህ ነግረኸኛል። በጣም አሪፍ ነው። እስኪ የአረም ስራ አወጋግዳችሁ ምን እንደሚመስል ልታስረዳኝ ወይም ልትነግረኝ? የዚች አለም የአረም አወጋግዳችን በሁለት መልኩ ነው። ያው በእጅ በማረምና በኬሚካል ነው። ያው ሁለት ቃዳ ዘርቻለሁ ብዬሻለሁኝ። አንደኛውን በአረም ነው በእጅ አረም ነው ያረሙትኝ። ሁለተኛውን በኬሚካል ነው የረጨሁትኝ። ምክንያቱም ያው የቤተሰብ እጥረት ስላለ ማረሙ አቃተን። ሰብሉ ሊቀጭጭ ስለሆነ ኬሚካል ላይ ተጠቀሙኝ። ለነገሩ ግን ኬሚካል መርጨት አይመከርም፣ አማራጭ ስላጣሁ ነው እንጂ ለጤንነት ሰብሉም በኋላም ተስማሚ አይደለም። ያው መቼም አማራጭ ስለጠፋ ተሚቀጭጭ በሚል በኬሚካል ተጠቀሙኝ እና በዚህ መሰረት ነው የተጠቀሙ። ያን ተጠቅሜ ጋዳ ነው ሪያውን ያው በሰላሳ ቀኑ የጨመርኩት። በተጨማሪ ኬሚካል መርጨት አይመከርም፣ አማራጭ የጠፋ ጊዜ ስለሆነ ነው እንጂ አንደኛ አካባቢ ብክለት አለው። ያው ንቦች ምኖች ምኖች ያው ይጎዳሉ። ሰብሉም በእጅ የታረመና በኬሚካል የተረጨ ለጤናም ኋላ ያው መቼም የተወሰነ ችግር ሊያስከትል ይችላልና አማራጭ የጠፋ ነው እንጂ ቢቻል በእጅ ማረም ነው እንጂ ኬሚካል ባንጠቀም ጥሩ ነው። የእጅ አረም አማራጭ ስለጠፋ ነው እንጂ ኬሚካል አስፈላጊ አይደለም። እሺ፣ በጣም ጥሩ ነው። ያው የአረም አወጋግድህ ምን እንደሚመስል ያው ነግረኸኛል። ሁለት አይነት የአረም አወጋግዶች እንደተጠቀም ነግረኸኛል፣ ኬሚካል መጠቀምና በእጅ ማረም። ያው በእጅ ማረም ደግሞ የተሻለ እንደሆነም ነግረኸኛል። ይሄ በጣም አሪፍ ነው። ወደ ቀጣው ተግባር ልትነግረኝ ትችላለህ? ያው እንደ ነገሩሽ አረም አጸዳን፣ የሩያ ጨመርነ። ከዚያ በኋላ ወደ አጨዳ በሚደርስበት ጊዜ የአጨዳ ወቅት መድረሱን በጣም እንከታተላለን። ስንከታተል እንዴት ነው በምንነው የምናረጋግጠው? ሰብሎችን አንዷን አውጥተን በጥርሳችን ስንቆርጣት ፈርከስ ታለች፣ የዛን ጊዜ ይታጨዳል። ልፍጭሽ ካላ አይታጨድም። በውል ደግሞ ተደረቀ ደግሞ ሰብል ይበላሻል እና በዚያን ጊዜ መድረሱን ካረጋገጥነ ልምዱም ስላለ ለብዙ ጊዜ ስለሆነ ብዙም ለአጨዳ መድረሱ አያስቸግረንም። ከዚያ በኋላ በጥንቃቄ እናጭዳለን። እንዲሁም ምናልባት ያው ሰብሉ ከተወቃ በኋላ ቤት ላይ ሲገባ ምርቱ እንዴት እንደምትይዘው ድረ ምርት አያያዙ እንችላል እንዴት እንደምትወቃውና እንዴት
ምርት እንደምታጠራ ልትነግረን? የዚች አለም ያው ከዚህ በኋላ የቀረን በራይ ነው ወይም ውጫ ነው። እንደምታየውን ያለን አውድማ ላይ ነው። ያው ክምሩ ይታያል። አውድማው ተጠርቧል። ያው አውድማውን በባቄላና ባተራ በራይ ተናሟሽቸዋለሁ። ወደ ስንዴ በራይ በምንገባበት ጊዜ በመጀመሪያ አውድማው ይለቀለቃል። ያው የዝናቡ ችግር ነው እንጂ አሁን ለማበራያ ዝግጁ ነበረ። አውድማው ይለቀለቃል። ተተለቀለቀ በኋላ በደንብ በጥንቃቄ ከብቶች በት እንዳይጥሉ የከብቶች መቀበያ የሆነ ሳፋ ይዘን በት እንዳይወድቅ በዛ ላይ እናበራያለን። ካበራየነ በኋላ ወደ ቤት በሚገባበት ጊዜ ባህላዊ ጉተራም አለን። ያው ኩንታልም እናስቀምጣለን። ያው ጸረ ሰባይ እንዳይበላው የዘርና የቀለብ እናከርመውን። ያው ስሙ ለእኔ አዲሴ ነው። የተባይ መከላከያ ያለው ማዳበሪያ ለቀረጢት እሱን ገዝቼ ነው የምጠቀመው የሚሉ አሁን አስቤ አለ። ስለዚህ በፊት ግን የምንጠቀመው የቆቆር እየተባለ ነበር የኬሚካል የምንጠቀመው፣ እሱ ጎጂ ነው። እሺ፣ እንግዳውስ አዋጊነት በጣም አሪፍ ነው። ያው ስንዴ ለመውቃት የሄድክበትን ርቀትም ጭምር ለማስረዳት ያደረከው ጥረት በጣም አሪፍ ነው። አውድማ እንደምትወቃም ጭምር ነግረኸኛል። ከዛ ውጭ ደግሞ ያው ድረ ምርቱም አያያዝ ጨምሮ ቤት ላይ ከገባ በኋላ ያው በባህላዊ እና በዘመናዊ መልኩ እንደምታስቀምጥ፣ በዘመናዊ መልኩ ደግሞ ያው ፒክስ ባግ የምትባለዋን ያው ከአሁን በፊትም ጅምሩ እንዳለ እና በዚህ አመት ደግሞ የቅድ አካል አድርገህ እንደምትጠቀም ነግረኸኛል። ይሄ በጣም አሪፉ ነው። እንዲያው በአጠቃላይ ስታየው ግን ካምናው እና ከዘንዶ ሲነጻጸር የምርት እንትኑ ምን ይመስላል? ያው የዚች አለም የምታየው ያው ክምሩ ይታያል። ሁለት ቃዳ ያወጣው ነው። በምርት ውጤት ዘንዶ የተሻለ ነው ነው የሚመስል። ከዚህ በፊት ማገኘው ከአንድ ቃዳ ስምንት በትልቁ ስምንት ሰባት ምናምን ነው ማገኝ፣ በስምንት ነው ማገኝ። አሁን ግን እያንዳንዱ ሶስት ክምሮች ናቸው። ተሁለቶች አስር ከአንዱ አስር ሁለት ቃዳ ነው። ከአንዱ ቃዳ አስር ከአንዱ ቃዳ አስር ይወጣዋል ብዬ የምርት ልዩነት የመጣው በግብርና ባለሙያ በሚል በምክረ ዝክሩ መሰረት ማሳን በወቅቱ አለሳርሶ በማረስ ግብዓትን በአግባቡ በመጠቀም ዘርን በአግባቡ በመጠቀም በመስመር በመዝራት በወቅቱ በማረም ዩሪያውን በወቅቱ በመጨመር በዚያ መሰረት ይህም ብስጠቀም ተአምናው ልዩነት ከአንድ ቃዳ ለሁለት ኩንታል ተሁለቱ ቃዳ የአራት ቃዳ ልዩነት ይወጣዋል። ሆኖ እንደለቅ ቀጣይ ለሌሎች አርሶ አደሮች ተሞክሮ ይሆናል ብለህ ልታስተላልፉት የምትችሉት? እኔ የሴቶች ምክር የምመክረው ተባለቤቶች ጋራ ተልጆቻቸው ጋራ ወጣው እንዲሰሩ መክራል። እሺ፣ አዋጊነት ያው እንግዲህ በዛሬው ዕለት ተገናኝተን ያው የስንዴ ምርት አሰባሰብ ምን እንደሚመስል ያው ልምድን አካፍለኛል። ይሄ በጣም አሪፍ ነው። ያው እናንተም ባቄላ አስተዋውቆ ነው ያገኛችሁና በጣም አሪፍ ነው። እኔም ያው ሌሎችን አርሶ አደሮች አግኝቼ ማነጋገር ስላለብኝ እናንተም ቀሪ ስራችሁን ጨርሱ። እንግዲህ በጣም ነው የማመሰግነው ልምድን ስላካፈልከኝ። እናመሰግናለን። ደህና ዋሉ። ችግር የለውም፣ ችግር የለውም። ደህና ዋሉ። እናንተም ስራችሁን ጨርሱ። እኔም ችግር የለውም። ቶ ችግር የለውም። ቻው፣ ደህና ዋሉ። በስተ መጨረሻ ያው ለአርሶ አደሩ የማስተላልፈው መልእክት ሁሉም አርሶ አደር የስንዴ ምርትና ምርታማነት ለመጨመር ያው ሙሉ ፓኬጆችን መተግበር እንዳለበት ሆኖ ከዚህም በተጨማሪ ደግሞ ያው ኬሚካል ስንጠቀም የራሳችንን ጥንቃቄ ማድረግ እንዳለብንና ያው ሁሉም አባወራ ሁሉም አርሶ አደር በሚጠቀምበት ሰዓት ያው ሴቶችን አንድ የልማቱ ተሳታፊ ማድረግ እንዳለበትና ሴቶችን ያው ወደ ግብርና ዘርፉ በመምጣት የልማቱ ተጠቃሚ እንዲያደርግ ሲል ነው መልእክቴን የሚጨርሰው። ጨርሻለሁ። አመሰግናለሁ።